የማቴዎስ ወንጌል ምዕራፍ 22 ለልጁ ሰርግ ስላደረገው ንጉስ ምሳሌ። ጌታችን ኢየሱስ ዳግመኛ መልሶ በምሳሌ ነገራቸው እንዲህም አለ። መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። ለሰርጉም የታደሙትን ይጠሯቸው ዘንድ አገልጋዮቹን ላከ። ሊመጡም አልወደዱም። ዳግመኛም ሌሎችን አገልጋዮች እንዲህ ብሎ ላከ። የታደሙትን እንዲህ በሏቸው። እነሆ ድግሴን አዘጋጅቻለሁ። ኮርማዎቼና የሰቡ ከብቶቼ ታርደዋል። ሁሉም ተዘጋጅቷል። ወደ ሰርጉ ኑ። እነርሱ ግን ቸል ብለው ሄዱ። ወደ እርሻው የሄደ አለ፣ ወደ ንግዱም የሄደ አለ። የቀሩትም አገልጋዮቹን ይዘው ሰደቧቸው፣ ገደሏቸውም። ንጉሡም ተቆጣ። ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። ከዚህ በኋላ አገልጋዮቹን እንዲህ አላቸው፣ ሰርጌስ ተዘጋጅቷል፣ ነገር ግን ላደምናቸው አልተገባቸውም። እንግዲህ ወደ ሜዳዎችና ወደ አደባባዮች ሂዱና ያገኛችሁትን ሁሉ ወደ ሰርጉ ጥሩ። እነዚያ አገልጋዮችም ወደ መንገዶች ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። የሰርጉም ቤት በተጋባዦች ሞላ። ንጉሡም ተጋባዦቹን ሊያይ በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አገኘ። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። ያም ሰው ምላሽ አጣ። ከዚህ በኋላ ንጉሡ አገልጋዮቹን እጁንና እግሩን አስረው በውጪ ወዳለ ጨለማ ይጥሉት ዘንድ አዘዘ። በዚያም ለቅሶና ጥርስ ማፏጨት ይሆናል፣ የተጠሩት ብዙዎች የተመረጡ ግን ጥቂቶች ናቸውና። ለቄሳር ግብር ስለ መክፈል የቀረበ ጥያቄ። ከዚህ በኋላ ፈሪሳውያን ሄዱ፣ በአነጋገሩም ያጠምዱት ዘንድ ተማከሩ። ደቀ መዛሙርቶቻቸውንም ከሄሮድስ ቤተሰቦች ጋር ወደ እርሱ ላኩ። እነርሱም እንዲህ አሉት፣ መምህር ሆይ፣ አንተ እውነተኛ እንደሆንህ የእግዚአብሔርንም መንገድ በእውነት እንደምታስተምር እናውቃለን። ማንንም አትፈራም፣ የሰውንም ፊት አይተህ አታዳላም። እንግዲህ የሚገባውን ንገረን፣ ምን ትላለህ? ለቄሳር ግብር መስጠት ይገባልን ወይስ አይገባም? አሉት። ጌታችን ኢየሱስም ክፋታቸውን አወቀባቸውና እናንት ግብዞች ለምን ትፈታተኑኛላችሁ? የግብሩን ገንዘብ አሳዩኝ አላቸው። ገንዘቡንም አመጡለት። ጌታችን ኢየሱስም ይህ መልኩ ጽሕፈቱስ የማን ነው? አላቸው። እነርሱም የቄሳር ነው አሉት። እርሱም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ አላቸው። ይህንንም ሰምተው አደነቁ፣ ትተውትም ሄዱ። ትንሣኤ ሙታን የለም ስለሚሉ ስለ ሰዱቃውያን። በዚያችም ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ፣ ሙሴ ልጅ ሳይወልድ የሞተ ሰው ቢኖር ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካለት ብሏል። እንግዲህ ሰባት ወንድማማቾች በእኛ ዘንድ ነበሩ። ታላቁም ሚስት አገባና ልጅ ሳይወልድ ሞተ፣ ለወንድሙም ሚስቱን ተወ። እንዲሁ ደግሞ ሁለተኛው፣ ሦስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ያቺ ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከሰባቱ ለማንኛው ሚስት ትሆናለች? ሁሉም አግብተዋት ነበርና። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ትስታላችሁ።
ሙታንም በሚነሱበት ጊዜ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡም። ስለ ሙታን መነሳት ግን ከእግዚአብሔር ዘንድ ለእናንተ እንዲህ ተብሎ የተነገረውን አላነበባችሁምን? እኔ እግዚአብሔር የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ። እንግዲህ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። ሕዝቡም ሰምተው ትምህርቱን አደነቁ። ስለ ታላቂቱ ትእዛዝ ፈሪሳውያንም ሰዱቃውያንን ምላሽ እንዳሳጣቸው በሰሙ ጊዜ በአንድነት ወደ እሱ ተሰበሰቡ። ከመካከላቸውም አንድ ሕግ አዋቂ ሊፈታተነው ጠየቀው። መምህር ሆይ ከኦሪት ማንኛይቱ ትእዛዝ ትበልጣለች? አለው። ጌታችን ኢየሱስም እንዲህ አለው፣ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት፣ የምትመስላት ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዝ ጸንተዋል። ፈሪሳውያንን ስለ መጠየቁ። ፈሪሳውያንም ተሰብስበው ሳሉ ጌታ ኢየሱስ እንዲህ ብሎ ጠየቃቸው፣ ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው? እነርሱም የዳዊት ልጅ ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እንግዲያ እርሱ ራሱ ዳዊት በመንፈስ ቅዱስ እንዴት እንዲህ አለ፣ ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው። እርሱ ራሱ ዳዊት ጌታዬ ያለው እንግዲህ እንዴት ልጁ ይሆነዋል? አንድም ቃል እንኳ ሊመልስለት የቻለ የለም። ከዚያች ቀን ጀምሮ ማንም ሊጠይቀው አልደፈረም። የማቴዎስ ወንጌል ምዕራፍ 23 ስለ ግብዞች ጻፎችና ስለ ፈሪሳውያን። ከዚህም በኋላ ጌታችን ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው፣ ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያስተማሯችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እንደሚሰሩት አታድርጉ፣ የሚያስተምሩትን አይሰሩትምና። ትልቅና ከባድ ሸክም አስረው ሰውን በጫንቃው ላይ ያሸክሙታል፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። የሚሰሩትን ሥራቸውን ሁሉ ለሰው ሊታዩ ይሰሩታልና። አሸንክታባቸውን ይዘረጋሉ፣ የልብሳቸውን ዘርፍ ያስረዝማሉ። በማዕድ ጊዜ በክብር ስፍራ በምኵራብም በፊተኛው ወንበር መቀመጥን ይወዳሉ። በገበያም ሰዎች እጅ እንዲነሷቸውና መምህር ሆይ እንዲሏቸው ይወዳሉ። እናንተስ መምህራን ተብላችሁ አትጠሩ፣ መምህራችሁ አንድ ነውና። እናንተስ ሁላችሁ ወንድማማቾች ናችሁ፣ የሰማዩ አባታችሁ አንድ ነውና። በምድር ላይ ማንንም አባት ብላችሁ አትጥሩ፣ ሊቃችሁ አንድ እርሱም ክርስቶስ ነውና። በምድር ላይ ሊቃውንት ተብላችሁ አትጠሩ፣ ነገር ግን ከእናንተ የሚበልጠው አገልጋይ ይሁናችሁ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱንም ዝቅ የሚያደርግ ሁሉ ይከብራልና። እናንት ግብዞች ጻፎችና ፈሪሳውያን፣ ጸሎታችሁን በማብዛት ምክንያት የመበለቶችን ገንዘብ ስለምትበሉ ወዮላችሁ። ስለዚህ ጽኑ ፍርድን ትቀበላላችሁ። እናንት ግብዞች ጻፎችና ፈሪሳውያን፣ መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተም አትገቡም፣ የሚገቡትንም ከመግባት ትከለክሏቸዋላችሁ። እናንት ግብዞች ጻፎችና ፈሪሳውያን፣
አንድን ሰው ለማሳመን ባህሩንና የብሱን ስለምትዞሩ ወዮላችሁ። ካመነም በኋላ ከእናንተ ይልቅ ሁለት ጥፍ የገሃነም ልጅ ታደርጉታላችሁ። በቤተ መቅደስ የሚምል ኃጢአት የለበትም፣ በቤተ መቅደስ ወርቅ የሚምል ግን ይበድላል የምትሉ እውራን መሪዎች፣ እናንተ ጻፎችና ፈሪሳውያን ወዮላችሁ። እናንተ ደንቆሮችና ዕውሮች፣ የትኛው ይበልጣል? ወርቁ ነውን? ወይስ ወርቁን የሚቀድሰው ቤተ መቅደስ? ደግማችሁም በመሠዊያው የሚምል አይበድልም፣ በላዩ ባለው በመሥዋዕቱ የሚምል ግን ይበድላል ትላላችሁ። እናንት ሰነፎች እውራን፣ የትኛው ይበልጣል? መሥዋዕቱ ነውን? ወይስ መሥዋዕቱን የሚቀድሰው መሠዊያው? በመሠዊያውም የሚምል በርሱ ይምላል፣ በርሱ ላይም ባለው ሁሉ ይምላል። በቤተ መቅደስም የሚምል በእርሱና በውስጡ በሚኖረው ሁሉ ይምላል። በሰማይ የሚምልም በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጻፎችና ፈሪሳውያን፣ ከአዝሙድና ከእንስላል ከከሙንም አስራትን ስለምታወጡ በኦሪት ያለውን ታላቁን ትእዛዝ ፍርድንና ምጽዋትን ታማኝነትንም ስለምትተዉ ወዮላችሁ። ይህን ልታደርጉ ያንንም ላትተዉ ይገባ ነበር። እናንተ ዕውራን መሪዎች፣ ትንኝን የምታጠሩ ግመሉንም የምትውጡ፣ እናንተ ግብዞች ጻፎችና ፈሪሳውያን፣ በውስጡ ቅሚያንና ስስትን ተሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጥቡ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጪው ንጹሕ ይሆን ዘንድ አስቀድመህ የጽዋውን የወጭቱን ውስጡን እጠበው። በውጫቸው አምረው የሚታዩ በውስጣቸው ግን የሙታን አጥንትንና ርኩሰትን ሁሉ የተመሉ የተለሰኑ መቃብሮችን የምትመስሉ እናንተ ግብጾች ጻፎችና ፈሪሳውያን ወዮላችሁ። እንዲሁ እናንተም በውጭ ለሰው ጻድቃን ትመስላላችሁ፣ በውስጣችሁ ግን አመጽንና ግብዝነትን ቅሚያንም የተሞላችሁ ናችሁ። የነቢያትን መቃብር የምትሰሩ የጻድቃንንም መቃብር የምታስጌጡ እናንተ ግብዞችና ጻፎች ፈሪሳውያን ወዮላችሁ። በአባቶቻችሁ ዘመን ኖረን ቢሆን በነቢያት ደም ከእነርሱ ጋር ባልተባበርንም ነበር ትላላችሁ። እነሆ የነቢያት ገዳዮች ልጆች እንደሆናችሁ እናንተ ራሳችሁ ትመሰክራላችሁ። እናንተም የአባቶቻችሁን መስፈሪያ ሙሉ። እናንት እባቦች፣ የእፉኝት ልጆች፣ ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ? ስለዚህ እነሆ እኔ ነቢያትንና ጠቢባንን ጻፎችንም ወደ እናንተ ልካለሁ። ከእነርሱም ትገድላላችሁ ትሰቅላላችሁም፣ ከእነርሱም በምኵራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራኪዮ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚች ትውልድ ይደርስባታል። ኢየሩሳሌም ኢየሩሳሌም ሆይ፣ ነቢያትን የምትገድል ወደ እርሷ የተላኩትንም የምትደበድብ ዶሮ ጫጩቶቿን በክንፎቿ ውስጥ እንደምትሰበስብ ልጆችሽን እሰበስብ ዘንድ ምን ያህል ወደድሁ። እናንተ ግን እንቢ አላችሁ። እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል። እውነት እላችኋለሁ በእግዚአብሔር ስም የሚመጣ ብሩክ ነው እስከምትሉበት ጊዜ ድረስ ከዛሬ ጀምሮ አታዩኝም። ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው ፕሌሊስት ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ
ጎራ መርበብት ራምቦ ወሰብሳቢ ገመና ሁቱሲ ፍታዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች መርኮኛ መጽሐፉ ኢትዮጵያዊው ጃንደረባ ታላቁ መጽሐፍ መጽሐፍ ቅዱስ